አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ እንዲሁም የተወደዳችሁ ደሃል ዩቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። እንዴት ናችሁ? ሀዋይቢ ሰላማችሁ ብዝት ብዝዝት ይበልልኝ። በመቀጠል የዛሬ ውሎዬ ላካፍላችሁ ፈለግኩኝ። ዛሬ ውሎዬ በጣም የሚያሳዝን ድንጋጤ የሞላበት የሚያሳዝን ውሎ ነበረ። የሚያሳዝን ክስተት መቼም የማይረሳል። ስብሓንላ ዛሬ ያሳለፍኩትን ውሎ በብዕሬ ሊያስፍነው ፈለግኩኝ። መቼም እንዳይረሳል ሁሌ ላስቀምጠውና ትዝብትና ስብሓንላ ዚክራ እንዲሆንልኝ ማለትም ላስታውሰው ፈልጌ ሁሌ ያሳለፍነውን ነገር የዛሬ ውሎ ያሳለፍኩትን ውሎዬ መቼም እንዲረሳው ስለማልፈልግ፣ ስለዚህ ከእናንተ ጋር አንድ ላይ ላስፍነው ፈለግኩኝ። የዛሬ ውሎዬ ቀን መስከረም 26 2014 ዓመተ ምህረት የዛሬ የኢጃዛ ቤት ውሎዬ ድንጋጤ የሞላበት ውሎ። ያ አላህ የሚገርምና የሚያሳዝን ክስተት። እኔና ጓደኛዬ አንድ ላይ ነበር እቤት ውስጥ እኔ ተኝቼ ጓደኛዬ ተነሳች። ከዛ በጣም ራበኝ ብላኝ ቁርስ አዘጋጅታ ሻሂ አፍልታ አቀራረበች፣ አነሳችኝ። ገና እንደገና እንዳቀረበችው ቁርሱን እጃችን ተጣጥበን ገና ቢስሚላ ሳንል በራችን በኃይል መንኳኳት ጀመሩ። ፖሊሶቹ መጡ። የቤቱ በር በኃይል መንኳኳት ያዙ። ደነገጥ። ቤት ውስጥ ማንም የለም ከኔና ከጓደኛዬ ውጪ። የምንጨብጥ ነገር አጣን። ድንጋጤው ምን ይውጠን ምን እናድርግ። ቁርስ አንስታ ያዘጋጀችው ቁርሳችን አንስታ በመክሰላው ላይ ያስቀመጠችው። ያሳዝናል። ቁርስ የሚበላ ምግብ መክሰላ ላይ አስቡት። ስብሓንላህ። በመክሰላ ላይ ያስቀመጠችው። አባያችን መልበስ ጀመር። ይጮሃሉ። ጀረስ በኃይል ይመታሉ። በር ይሰብራሉ። ያ ሱብሃንአላህ። ምን እናርግ? ምን ይውጠን? ጩኸታቸው ራሱ ሰውን የገደለ አሊያም ዓለምን ያጠፋ ሰው የሚይዙ ነው የሚመስለው። በቃ እነዚህ ምን ይይዛሉ ብላችሁ ነው የምታስቡት? አዎ ዓለምን ያጠፋ ሰው የሚይዙት ነው የሚመስሉት። አላሁ ሙስተዓን። እና በቃ አባያችን ለብሰን ተቀመጥ። በዛው ውድኡ አርግተን እየሰገድ ያ ረቢ እንላለን። ያ ረቢ ያልነው አዎ፣ ደራሹ ጌታ፣ ከጭንቀት ፈራጁ ጌታ እሱ አይደል? አዎ፣ ስንጨነቅ የሚፈርጀን ያ ረቢ ስንለው አቤት ባይ። በትንሹ በዚህ በዝግታ የምንጮኸው ጩኸትን ሰሚ የሆነው ጌታ አላ ፈራጁ ጌታ ሆይ ፈርጀን አልነው እያል አላህን ሱብሓነሁ ወተዓላ እንማጸናለን። ጓደኛዬ ታለቅሳለች። እሷ ለቅሶ ብቻ ሆነችብኝ። ከየተኞቹ ልሁን? ምን ልውጠኝ? የእሷ ለቅሶ ወይስ የእነሱ በሩን መስበር? ያ ረህማን። በወንበር እንደተቀመጥ ዋል ነው። ከዛም አሱር አዛን ተባለ። እንደማንም ሆነን ሰገድ፣ ምንም ነገር ሳንበላ ምንም ነገር ሳንጠጣ እንዲሁም ዋል ነው። አሱሩን ከሰገድን በኋላ አሁንም ጩኸቱ ጋጋታው እንዳለ ነው። ምን እናድርግ? እንደተቀመጥ አሁንም መግሪብ አዛን ተባለ። ከቦታችን ሳንንቀሳቀስ
እዛው እንደተቀመጠ ወንዶ አዛን ተባለ። ሰንገል ሳንበላ ሳንጠጣ ዋናው ከዛ ያለውን ውሎ ማምሻያችን ግን አላህ ያውቃል። የዛሬ ውሎ ግን ይሄንን ይመስል ነበረ። ምን አጥፍተን ምንድነው ወንጀላችን አናቅም። አንድ ሰው ይሄን አክል የሚደረገው ሰው ገሎ ወራ ለምን አጥፍቶ ቢሆን ምንም ነገር አልነበረም። ምንም ነገር ሳታጠፉ፣ ምንም ነገር ሳታደርጉ፣ ምንም ነገር ወንጀል ሳይኖራችሁ ይሄን አክል ጭንቀት ምን ይሉታል? ከዚህ በኋላ ያለው ነገር አላህ ነው የሚያውቀው። ማምሻያችን በአላህ እጅ ነው። ለአሁኑ ግን እስከዚህ እስካለው ቅጽበት ድረስ ይህንን ይመስል ነበረ የዛሬ ውሎዬ። እንዳረሳው እኔም በደብተሬ አሰፈንኩት። የእናንተ ውሎስ ምን ይመስል ነበረ? እስኪ እስከምናመሽ ድረስ ማምሻችን ምን እንደነበረ ደግሞ የምንነግራችሁ ይሆናል። እስከዛ ድረስ ግን በዱዓ እንዳትረሱን። ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ፊ አማኒላህ።